መደፈሯን የሚያሳይ የሐኪም ማስረጃ? እሱ ነገር እኮ በጣም ከባድ ነው። የእውነት እሱ መረጃ ካላት አንተ ካልደፈርካት ነገሩን በራሷ ላይ ማዞር እንችላለን። ያመን ሰው ነው ወደ ህግ ቦታ እንድትሄድ እንድታረግ ንገራት። አዎ፣ አጋጣሚ ልጆች ልኬ ነበር መንገድ ላይ አግኝቼና አረጋግጠው ደውለውልኛል አለች ልቧ። የልቧን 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 ምን ጉዴ ይት የልቧን አንቺ ትይ የልቧን የልቧን ይት ልጅ እንዴ ምን ሰለባት በደቂቃ ምን ይነት አፈርል ብላ በደቂቃ ትሰለባለች እንዴ? በስመ አብ ወይኔ ከብዷት እኮ ነው ሊሄድ ነው ስላልኳት፣ ለእኔ ያለ ቦታ እኮ የተለየ ነው። ስልኳ ማይሰራም ጭራሽ። ምን አለ ብትረዳኝ ነው። ስለተጨናነኩኝ ነው። ውይ የኔ እናት፣ ውይ እሷ እኮ ልዩ ነች። እውነት እባክሽ አንሺው። ምንም አታንሱ በድንግ በጣም ራቢ እናቴ። እሷም ቀረች። አንቺ ቆየ ብለሽ ነው? በስመ አብ! እንደዛ ጥለሽ ትሄጃለሽ ባዶ አስፋልት ላይ? እውነት በጣም ነበር የተጨነኩኝ። ምክንያቱም ካጠገቢ ምኑ ሰለባት ልበል? ይህኔ ልዩ እህት ምን ተገኘ? ቅድም እንደዛ ሰድበሽኝ መንገድ ላይ ብቻ ትተሽኝ አይደል ይልሽ? እንዴ እኔ ደግሞ ምን ሆነሽ ብዬ እንዴት እንደተጨነኩኝ። እሱማ በጣም ከፍቶኝ ነበር። ቅድም ግን ከሄድሽ በኋላ ሳስቡ አንቺ ትወስጂኝ የለ ግን ከሄድሽ በኋላ ሳስበው ደግሞ እኔን ትወስጂኝ የለ ዋና አንቺ ሰላም ነው። ከአንቺ ሰላም የሚበልጥ ነገር የለም። ደግሞ ብዙ ሰላም የሆነ ሀገሮች አሉ አይደለም? ስለዚህ ወደዛ ትሄጃለሽ። ስሚኝ እኔት ተረጋግቼ ሳስበው ያንቺ መሄድ ለእኔ የሚጠቅመኛል። የኔ ሂጂልኝ፣ ብረሪልኝ፣ በቃ ክበሪልኝ፣ እስኪ ትጃ ሁኝልኝ። አንቺ እኮ ይገባሻል። በቃ ከዚህ ወሸከር የማይረባ ተወዳጅ የተሻለ ነው የሚገባሽ። በቃ በቃ ነገ ሆኖ ፕሮሰሴን እጀምራለሁ። አዎ ጀምሪ። ምን ሆነሻል? እንደውም እኔ በሌሊት ሄጄ የፓስፖርት የምሰለፍልሽ እኔ 10 ሰዓት ሌሊት ሄጄ ነው የምሰለፍኩ። ከዛ አንቺ ተኝተሽ ቀስ ብለሽ ሲነጋ ተረጋግተሽ ትመጫለሽ። አይ እንደዛማ አይሆንም። አንቺ ምን በወጣሽ ይሁን እንደጀመርኩት። እንዴ ምን ማለት ነው? በአንቺ መሄድ እኮ እኔም ተጠቃሚ መሆኔን አትዘንጊው። ለጋራ ጥቅም ለሁለትዮሽ አይደል የምንሰራው እኮ። በቃ አትርሽ እንጂ እኔ የት ወይኔ ኧረ ማዕዱን አስቀምጠን አንቺ ቁጭ ቤቢ። እኔም በጣም እርቦኛል ታውቂያለሽ። ይደርሳል እንበላለን። ሌላ ብዙ የምትፈይው ነገር አለሽ? ምንም የለም። ቅር የሚለኝ ሁሉን ነገር ስላልጠበቅሽ እያወቅሁ መከፋቴ አሳስቦኝ ነው። ብቸኝነቴ ለእኔ ብለሽ አትከፊ፣ በደስታሽ ቀን አታኩርፊ። ደስታሽ ማደስታዬ ነው፣ ያቃተኝ መለየቱ ነው። ባይ ባይ ባይ። እንዴ ምን ሆነሽ? እንደዚህም አትበይ፣ በጣም ይከፈኛል። ደግሞ ብቻሽን አልተውሽም። እንደምን ማመቻችቼ አንቺንም ቶሎ ወስድሻለሁ። እሺ እባክሽ። አንቺትሽን ብለው ገና በጣጠሶ የለ አንቺን ብሎ መንገደኛ ከጥቂት ደቂቃዎች በኋላ ትሆኛለሽ በሽተኛ፣ ያልጋ ቁራኛ።
ምን ነሽ ነው ዝም ያልሽው? አይ ምግቡ አነሰ አነሰ። መጀመሪያ በልተነው ምን ጨምረሽ? አይ እኔ በጣም ነው እኛ ለሚበቃኝ አይመስለኝ። እሺ እኔ አንተ እንት ስጠብቅ እንዴት እንደራበኝ። የልቧን አምጪው እንጂ ሰርተሽ ነው እንደምታመጪው። መጣው መጣው። ምን ሆነሽ ነው? እኔ በጣም እየራበኝ ነው። ደግሞ በሳና አድርጎ ማምጣታው ምን ያቆያል? ነው ራስሽ እየበላሽ ነው እዛው እ እየበላሽ ነው መሰል። አሁን ሳህን ላይ ጨምሮ ማምጣት ምን ያቆያል? እሺ ነኝ ወይ ሰርተሽ የምታመጪ አስመሰልሽ እኮ። ቆይሽ ውድቴ ልትሄጂብኝ እኮ ነው ቤቢሊ። አንቺ ምን ጅብ ቤቢሊ ልትሄጂ እኮ ነው። በእጄ እበላለሁ እበላለሁ። ኧረ ተይ ቢያንስ ስርብሽ ነው እንዴ መጣሽው? አቤም እንዴ ቢቢያን እንዴ መጣ እንዴ? እኔ ግን አልጠብቅሽም፣ በጣም እርቦኛልሽ። ቢልኝ እህቴ፣ ላንቺንማ መንከባከብ አለብኝ። ቢልኝ ቢ እንዳትጠብቂኝ። እሺ እርቦኛል ስላልሽኝ ብዬ እኮ ነው። ኧረ ቢ የልብዬ፣ እንዳንቺ አይነት ስለሰጠኝ ፈጣሪ በጣም አመሰግናለሁ። የኔ ሀሳቢ ሄሎ እንድሚ፣ እንዴት ነህ? ደህና ነኝ። እንዴት ነሽ? እግዚአብሔር ይመስገን ደህና ነኝ።
ሰማኝማ እኔ እንኳን የደወልኩልህ ያው ወደ ውጭ ለሜዳ ስቤ እና ምንም አይነብር የለኝም እና ያው ክፍለ ሀገር አባቴ የሰጠኝ ወሳል አይደለ እሱ መሬት ልሸጥ ልትችላለህ ማሸጥ እንኳን ይቻላል ግን ደግሞ በታርሽው ሸጋ መሬት ነው አሁን የምትሸጭበትን ዋጋ በሁለት አመት ተመልሽው ነበር በደንብ ከተያዘ አዎ ግን ደግሞ መሸጥ አለበት ያው እዚህ ያለውን ቤት ሽጬ ለመሄድ በጣም ሞዳት እንደህት ማያት ጓደኛለችኝ ብያህን ነበር አዎ እና ለሷው ክልና ሰጥቻት ለይር ነው ስለዚህ የግድ ብሩ ያስፈልገኛል እና ተሎሽ ጠልትልክልኝ ብዬ ነው ካልሽማ ምን ይደረጋል እንዳልሽውም በቃ ስለው አጋው እየደወልኩ አወጋሻለሁ ወክልና ያልሽው ግን አልተዋጠልኝም ዘመኑ ትንሽ እየከፋ ነው ውይ አንተ ደሞ እንደው ማታቆም ሰው መጠርጠር ትወዳለህ እስማ አሃ ያልጠረጠረ ተመነጠረ አይደል እንደ ነገሩ በይ ለማንኛውም ከባለቤቱ ያወቀ አይደል የሚባለው አንቺ እንደገባሽ አድርጊው እሺ ለማንኛውም በቃ ግዜ የለኝም ተሎ አፍጥነልኝ እሺ ወንድሜ ከነገ ወዲያ አበራዋለሁ አይን የሆነ ቦታ አቆ ነው እሺ እሺ ቻው በቃ ደውልላለሁ በይ ቻው እሺ ቻው ደናል አሁን ለልባን ክልና እንደምሰጣት ነግራታለሁ እንዴ እንዳትለኝ እንጂ አራትለኝ ወይ ሻውን እየተደች አሁንስ መጣ ሁሉንም በነገርኳት ሄሎ እናቴ አቤት እናቴ ልጄ እንዴት ነው እየተራገጠ ነው በደንብ እየተራገጠ ነው ሰይጣን ይርገጥ ደሞ እናቴ ትለኛለህ እንዴ የማትረባ እዚህ እናቴ ቤት ወሩራይ መተ ደግሞ እንዴት ነሽ እንኳን ብላ አትጠይቀኝ ኧረ ልሻለሁ አንደኛ ነገር ለሚመጣው ልጃችን ተፍተፍ ይያልኩ ያው መዘዙ ለኔ አይደል ጥርስ ያለው ልጅ ይወልድሽ አይደል እሱ ደግሞ የሚበለውን ተፍተፍ ማለት አለብን ሁለተኛ ነገር ደግሞ አባትሽ በመጣው ቁጥር ጭቅጭቃቸው ሰላም መሰል እንዴት ልምጣ አዎ አትምጣ አትምጣ እሺ አንተ እዛው ተቀምጠ ቅጠልን ብበላ ይሻላል ቅጠልን ብላ ሄይ ሄይ እናቱ አትቃማ ይባልም ባይሆን ቃም ነው የሚባል እንዴ በኔ የተነሳ በሚሊዮን የሚቆጠሩትን ቃሚዎችን አትናገሪኝ ኧረ እባክህ ወይኔ አንተ ረመኔ ልጅህን እኮ ነው በወዴ ተሸከምኩት እንደዚህ ትናገረኛለህ ተሸከሚያ እኔ አትሸከሚያ አላልኩ እንዴ በዛ ላይ ደግሞ እኔ ማልሸከመው አላልኩ ገና አለ አይደል ሲወለድ እኔ ቼፈረሽ ብዬ በጀርባ ያዝዬ ማጫውተው ቼፈረስ ያልክ ደግሞ እሺ እሺ እኔ እናንተን ያገናኘን እሺ አሳያለሁ የማትረባ ቆይ ምን ልሆነላት ለዚህ ሴትዮ እንዴ እኔ በመጣው ቁጥር ያባቷን ዝንዝ ስምንት አይነት ጫት ነው የሆነብኝ እኮ ሰውን አወዛግቦ እየለቀቀ ታዲያ ቀድመሽ መጀመሪያው ነው አትነግሪኝም ነበር ሁለት ሺህ ብሬን ከስክሽ ካስጠነቆልኩ በኋላ እንግዲያው ከሆነ በኋላ አለመሆን የለም ከአምሌት ጋር ሞቷል የመማንታት አለም ሳይው የምትነግርን ሁለታችንም ተጠቃሚ ነበር አሳዛኝ አያመልጡ ይልባን አሁን ወደ ኋላ መመለስ የለም የትራጀዲ ጊዜ ዘመን አልቋል ወደፊት በቃ ያ ምን እንደሆነ ቆይ ታይፎን እንዴ ነገር ምን ይጨቆረ ጉልበቴ
የሚገርምሽ ተደፈርኩ ማለቷ ሳይንስ ጭራሽ መደፈሯን የሚያረጋግጥ ማስረጃ ከየት እንደመጣች አላውቅም። አንተታ ለያመልሷ ሰስታ ተሰምናት መሰለሽ? እሺ አሁን እንዴት ይሄ ነው እሷ ማሰምን ይችላል? መደፈሯን የሚያሳይ ያቂ ማስረጃ? እሱ ነገር እኮ በጣም ከባድ ነው። የእውነት እሱ መረጃ ካላት አንተ ካልደፈርካት ነገሩን በራሷ ላይ ማዞር እንችላለን። ያመልሷን ወደ ህግ ቦታ እንድትሄድ እንድታረግ ነገራት። ከዛ በኋላ አመኔ እውነቱ ይወጣል። እንግዲህ የሚሆነው ካልደፈርካት ነው። አሁን ማላመሽ እንዴ? እኔ አንተን አለመድፈር ጠርጥሬ ሳይሆን ካልደፈርካት ኬዙ በጣም ከባድ ነው። ወይኔ ነው የምናስወርዳት ለማለት ፈልጌ። ታዲያ ያመን ላውራታ? ግን ደግሞ ምናልባት የሆነ ዶክተር ዘመድ ሰርቶላት ነው። መቼስ የጉዳዩን እንደዚህ ከባድነት እሷ ሳታውቅ ምንም ነገር አርጋት እንደማይሆን ተስፋ አለኝ። ያው ሜልባ
ምናልባት እንደው ፎርጅድ እንኳን ላሰራ በተለ የሚሰሩላት ሰዎች ይሄንን ስለዚህ ጉዳይ ያለው ክብደት እና ሳያስረባት ለፋታ በጭራሽ ያሁንም የተማመነችው ነገር ምንም አይኖርም። እንዴ አይነቱ ኬዝ አንድ ቦታ ብቻ አይጣራም፣ ሁለት ሶስት ቦታ ተጣርቶ ነው ፍርድ የሚሰጠው። ሶስቱም ዶክተሮች ዘመዶቿ ከሆኑ አዎ ታስፈረድባለች። የምሬን ነው፣ እመነኝ ተወዳጅ። የልቧን መረጃውን ለህግ ሳይሆን ለአመል ሰው ነው የፈለገችው። ብትሞት ህግ ቦታ ይዘው አትሄድም። የወብዳር ምን አለሽ በለኝ። ገና የህግ ክስ ስም ስትሰማ ነው ጠፋብኝ ገለመኔ ያቃጠልኩት የምትል። ታዲያ ምን እጠብቃለሁ? የአመል ሰው ጋር ሄዳ ለምን አትደውላትም? ደግሞ እንደ አይነቱ ነገር በስልክ አይነገርም። አዎ በአካል ባገኛት ይሻላል። ያለህበትን አሳውቀኝ፣ እደውልልሃለሁ። እደውላለሁ። ሄሎ ወይ፣ ከተወዳጅ ጋር? አዎ አብረን ነበር። አሁን ወደ አንድ ጉዳይ ሄደን እዚህ ጉርድ ሾላ አካባቢ የት እኔ ጋር። እሺ ና በቃ ወደዚህ። ምነው በሰላም ነው? እሺ በቃ ስደስ ደውል። ሄሎ ወይ? አዎ እዛው አካባቢ ነው ያለው። ያቺ የተረገመች አለች እባክሽ። አዎ አጋጣሚ ልጆች ልኬ ነበር መንገድ ላይ አግኝቼና አረጋግጠው ደውለውልኛል አለች። ይልም በቃ ችግር የለውም። እዛው አቅራቢያ ሆኜ እየጠበኳት ነው። ስትወጣ እገባለሁ። መጣች መሰለኝ። እያለፈች ነው። መጣች መሰለኝ። እሺ እደውልልሻለሁ፣ እደውልልሻለሁ። Thank you.